ሚሳኤል እና ጀት የሚመረትበት የኢትዮጵያው ማዕድን በናሳ እየታሰሰ ነው። ኢትዮጵያ እጅግ ውድ የሆኑ ማዕድናት መገኛ እንደሆነች ይታወቃል። በብዛት የሚታወቁት ወርቅ፣ ኦፓልና ለአቶሚክ ቦምብ መስሪያ የሚያገለግለው ዩራኒየም ናቸው። ይሁን እንጂ ኢትዮጵያ ሌሎችም ያልተነገሩ ነገር ግን እጅግ ውድና ኃያል ሊያደርጓት የሚችሉ ማዕድናት በውስጧ ይዛለች። እንደ ታንታለምና ኒኬል አይነቶቹ ደግሞ ቀዳሚዎቹ ናቸው። ኢትዮጵያ በአማራ ክልል ዋግምራ አካባቢ ከፍተኛ የብረት ክምችት አላት። ኢትዮጵያውን ካላት የማዕድን ክምችት መካከል ደግሞ ኒኬል የተባለው ማዕድን እጅግ ተፈላጊና በአሁኑ ሰዓት በዓለም ዋጋው በከፍተኛ ፍጥነት እየናረ የሚገኝና በአሜሪካውን አሳ ጭምር በተለያዩ አገራት እየታሰሰ የሚገኝ ማዕድን ነው። ይህ ማዕድን በኢትዮጵያ በብዛት መኖሩ ተረጋግጧል። ኢትዮጵያ ይህንን ማዕድን አውጥታ ራሷን ለመቀየር የሚገኝበትን ቦታ ቀደም ብላ በማጥናት ላይ ትገኛለችም። የኒኬል ማዕድን ዋጋው እጅግ በመናር ላይ የሚገኝና ለሁሉም አገልግሎት መዋል የሚችል ነው። ካለዚህ ማዕድን የጦር ጀቶችና የኒውክሌር ሚሳኤሎች አይታሰቡም። በተለይም የዚህ ማዕድን አቅራቢ የነበረችው ሩሲያ በዩክሬን ጦርነት ምክንያት አልሸጥም በማለቷ የኒኬል ማዕድን ዋጋ በከፍተኛ ፍጥነት ንሯል እና አሜሪካም በየሀገሩ እያሰሱት ይገኛሉ። ምክንያቱም የጦር መሳሪያዎች ካለዚህ ማዕድን ምንም ናቸው። ትንሹን እንኳን ብንመለከት የብረት ልብስ ወይንም ጥሩር የብረት ጥብቆ የተለመደ የጦር ልብስ በተለምዶ አርመር የሚባለው በአናት ላይ እንደ ብረት ባርኔጣ ወይንም ሄልሜት የሚጠለቅ የራስ ቁር የሚሰሩት ከዚህ ማዕድን ነው። በበረራና ህዋ ሳይንስ ዘርፎችም ኒኬል እጅግ ወሳኝ ነው። በሲቪልና ተዋጊ ሄሊኮፕተሮችና ጦር አውሮፕላኖች ንድፍ አወጣጥ፣ መገጣጠምና ጥገና፣ ሄሊኮፕተሮችንና አውሮፕላኖችን ከአደጋ በመከላከልና ጥንቃቄ ዘርፎች፣ በነዳጅ አጠቃቀም፣ በበረራ በጥናትና ምርምር መስኮች፣ በውጊያ አቅም ችሎታና ብቃት፣ በሚሳኤል ሮኬቶች፣ መድፍና አየር መቃወሚያዎች፣ ቦምቦችና ፈንጂዎች፣ በከባድና ቀላል ጦር መሳሪያዎች፣ በተለያዩ የኬሚካልና የባዮሎጂካዊ ጦር መሳሪያዎችን ለመታጠቅ ግዴታ ኒኬል ያስፈልጋታል። በነገራችን ላይ ስሙም የጦር እውነተኛ ብረት የሚል ነው። ላብነት ያህል በተዋጊ የጦር አውሮፕላኖች ሞተር ውስጥ ጨምሮ በተለያዩ ክፍሎች ውስጥ በሺዎች ፓውንድ የሚገመት ኒኬል ይገኛል። የአሜሪካ የጠፈር ምርምር ማዕከል በምህጻረ ቃል ናሳና የሩሲያ የጠፈር ምርምር ጣቢያ ሚር ወደ ጠፈር የሚልኳቸው መንኮራኩሮችና የህዋ አውሮፕላኖችን ወይንም ስፔስ ክራፍትስ ጨምሮ በርካታ የምርምር ጣቢያዎች ለግንኙነት ለአቅጣጫና ለጉዞ የሚጠቀሙባቸው ስፔስ ክራፍትስና ወደ 7 እና 8 አይነት የህዋ ጣሪያዎች ኒኬል ሃይድሮጅን ስፔስ ክራፍትስ እንዲሁም ኒኬል ካድሚየም ሴሎችን ይጠቀማሉ። የጠፈር ምርምር ጣቢያዎች ለህዋ አውሮፕላኖቻቸውና መንኮራኩሮቻቸው ሙቀት መቋቋሚያና ከፍተኛ የፀሐይ ኃይልን ለመከላከል ከሚጠቀሙባቸው መንገዶች አንዱ ኒኬል ነው። ለዚህ ነው ከሩሲያ የሚመጣውን ኒኬል ያጣው ናሳ በየሀገሩ እያሰሰው የሚገኘው። ኢትዮጵያ ይህንን ማዕድን በራሷ መጠቀም የሚያስችል አቅም እንዳላት መረጃዎች ያመለክታሉ። ኢትዮጵያ በአፍሪካ የገዘፈ ጦር ኃይል ለመገንባት በነበራት እቅድ ምዕራባውያን ሳይቀር ጭንቅ ጥብብ እንዲላቸው ካስደረጉ ጉዳዮች አንዱ ኢትዮጵያ ብቃት ያላቸው የአየር ኃይል የበረራ መሐንዲሶችን ማሰልጠን መጀመሯ ነው። ኢትዮጵያ ይህንን ስራ የሚሰሩላት በምስራቅ ወዳጅ አገሮች ተምረው በከፍተኛ ማዕረግ ያጠናቀቁ እስከ ማስተርስ ዲግሪ የያዙ እጅግ የታወቁ በሮኬት ላውንቸሮች፣ በሮኬትና ሚሳኤል የቁጥጥር ማዕከላት፣ ከአየር ወደ አየር፣ ከአየር ወደ ምድር፣ ከምድር ወደ አየር በሚወነጨፉ ጸረ መርከብ፣ ጸረ ታንክና ጸረ ብረት ለበስ የሆኑ ሚሳኤሎች ላይ የጠለቀ ዘመናዊ እውቀት የነበራቸው የሚሳኤል ኢንጂነሮች ወይንም መሐንዲሶች ከ30 ዓመታት በፊት ጀምሮ ነበሯትም። እነዚህን የሚሳኤል ኢንጂነሮች የኒኬልን ሚሳኤልኛና ለወታደራዊና ሲቪል አውሮፕላኖችና ሄሊኮፕተሮች ያለውን ጥቅም እንደ ሹራብ ክር እየተረተሩ በሚገርም ወታደራዊ ሙያዊ እውቀትና ተሞክሮ እያሰማመሩ መናገር ይችላሉ። ኒኬል ተጠማዛዥና ተጣጣፊ፣ በአመቺ ሁኔታ ቅርጽ ሊወጣበት የሚችል እንደ ሽቦ የሚተጣጠፍ ወይንም ተለማጭ አብረቅራቂ፣ ሙቀትን መቋቋም የሚችልና ዝገትን የሚከላከል ከሌሎች የብረት አይነቶች ቀላልና ጠንካራ፣ ኤሌክትሪክ ወይንም ኮረንቲና ሙቀት በአግባቡ የሚያስተላልፍ ተመራጭ የማዕድን አይነት እንደሆነ ከሳይንሳዊ ትንታኔዎች የተገኘው መረጃ ያመለክታል። የሀገራችንን የኒኬል ማዕድን በአግባቡ ብንጠቀምበት
ኒያላ ትራፊዎች እንደምንሆን መረዳት ቀላል ነው። የየኒኬል ማድን ከውዱ ሚሳኤልና ሮኬት እስከ መመገቢያ ሳንድረስ ጥቅም ላይ ይውላል። ከሳሎንና ጓዳ እስከ መታጠቢያ ክፍላችንና የርሻ ስፍራችን ድረስ ከማብሰያ መመገቢያና መታጠቢያ ቀዎችን እስከ እጅ ስልኮቻችን፣ ኮምፒውተሮቻችንና መኪናዎቻችን ከትናንሽና ትላልቅ ፋብሪካዎቻችን እስከ ገዘፉ የሃይድሮኤሌክትሪክ ኃይል ማመንጫዎቻችንና ማከፋፊያዎቻችን ከቀላልና ከባድ ጦር መሳሪያዎቻችን እስከ ብረት ለበስ ተሽከርካሪዎቻችን፣ ታንኮቻችንና መርከቦቻችን ከሲቪል አውሮፕላኖቻችን እስከ ተዋጊ ጀቶቻችን፣ ሚሳኤሎቻችንና የጠፈር ጉዞ ተለማማጅ ሳተላይቶቻችን ድረስ ካለ ኒኬል ምንም የሚሆን ነገር የለም። ኮምፒውተሮች ኒኬልን ይጠቀማሉ። ኮምፓክት ዲስኮች ደግሞ ከኒኬል የተሰራ ሁነኛ መሸፈኛ አላቸው። የሚገርመው ደግሞ ኒኬል በኤሌክትሮኒክስ መሳሪያዎች ውስጥ ባይኖር ኖሮ በርካታ ሰዎች ለተለያዩ የአለርጂ አይነቶች ይጋለጡ እንደነበር ሀያሌ ጥናቶች ማመልከታቸው ነው። ይህ በኢትዮጵያ በስፋት እንዳለ የታወቀው በቀላሉ የማይዝገው እንዲህ እንደዋዛ ለዝገት እጁን የማይሰጠው ቀለል ያለው ኒኬል በአውንታዊ መልኩ የመገበያ ገንዘብ ውስጥም እጁ አለበትም። ይኸውም በርካታ አገሮች የመገበያ ሳንቲሞቻቸው እንዳይበላሹ ከኒኬል እንዲሰሩ ያደርጋሉ። እንዲሁም በኤሌክትሪክ ኃይል የሚሰሩ በነዳጅ ኃይል ብቻ ወይንም በነዳጅ ኤሌክትሪክ ኃይል የሚሽከረከሩ ተሽከርካሪዎች ባትሪ ዋነኛ ግብዓቱን የሚያገለግለው ይኸው በኢትዮጵያም ያለው ኒኬል ነው። ለምሳሌ ያህል በብዙ መኪናዎች ላይ የምንመለከተው ስቴንለስ ስቲል በዋነኝነት የሚሰራው ከኒኬል ነው። ለዳግም ሙሌት የሚያገለግሉ ባትሪዎችም የሚሰሩት ከኒኬል ነው። ፈረፋንጎን ጨምሮ በርካታ ሙቀት የሚቋቋሙና ዝገትን የሚከላከሉ ከሩቁ አይኖችን የሚጠሩ የመኪናውን ውበት ለደንበኛ ቀድመው የሚነግሩ አብረግራጊና የመኪና አካላት ወይንም የመኪና የውስጥና የውጭ ክፍሎች በስፋትና ጥራት ከኒኬል ይሰራሉ። በጋዝና በአየር የሚሽከረከሩ ሞተሮች ወይንም ለሃይድሮ ኤሌክትሪክ ኃይል ማመንጫ አገልግሎት የሚውሉ ተርባይኖችና የተርባይኑ ጠንካራ ወፍራም ምላጮች ጥንካሬ ለማግኘትና ዝገትን ለመከላከል እንዲችሉ ኒኬልን ይጠቀማሉ። በጨርቃጨርቅና ኬሚካል ፋብሪካዎችም ኒኬል በዘርፈ ብዙ አገልግሎቱ ተፈላጊነቱ ከፍተኛ ነው። ለምሳሌ ያህል በኒውዮርክ ሲቲ ማንሃንተን አመቺ ስፍራ አምስተኛው ጎዳና 34ኛው መንገድ ላይ የሚገኘው 102 ፎቶዎች ያሉትና እንደ ጎርጎሮሳውያኑ ቀመር በ1931 ግንባታው የተጠናቀቀው እስከ 1971 ድረስ የዓለማችን የረዥምነት ህንፃ ክብርን እንደ ሜዳሊያ ያጠለቀው ሰማይ ጠቀሱ ኢምፓየር ስቴት ህንፃ እስከዛሬ በኩራትና ጥራት በድምቀትና ጥንካሬ ብቃት የቆመው 730 ቶን የሚመዝን ኒኬልን መሰረት ባደረገ ጠንካራ ብረትና አልሙኒየም በመገንባቱ እንደሆነ የግንባታ መሐንዲሶች አፋቸውን ሞልተው እስከ መናገር ደርሰዋል። ኒኬል እንዲህ ነው፣ ታሪካዊ ቅርስን ጠብቆ ለማቆየት ታላቅ ኃላፊነት የሚወጣ ማዕድን ነው። ከመሬት ላይ በዝናብና ንፋስ ተጠራርቆ በሚሄድ የጨው ማዕድንና በውስጥ በሚፈጠር እሳተ ጎመራ ፍንዳታ፣ ርዕደ መሬት ወይም መሬት መንቀጥቀጥና ሱናሚ የተነሳ ጨዋማነታቸውን እየጨመሩ የሚመጡ ባህርና ውቅያኖሶች ላይ የሚተላለፉ የሲቪልም ሆኑ ወታደራዊ ጀልባዎችና መርከቦች እንዲጠነክሩ ሙቀት እንዲቋቋሙና በጨው በቀላሉ እንዳይበሉና እንዳይዝጉ የሚያደርጋቸው ከኒኬል መሰራታቸው እንደሆነ ግንዛቤ መውሰድ አስፈላጊ ይሆናል። ለምሳሌ ያህል የጀልባ መዘውር አክናፊ ዘንጎች ከኒኬል ነው የሚሰሩትም። ባህር ውስጥ ጠልቆ የሚዋጉ መርከቦች፣ ጀልባዎች፣ ታንኮችና ሌሎች ብረት ለበስ ተሽከርካሪዎች ሞተሮቻቸው ለዝገት እንዳይጋለጡ ሆን ተብለው ከኒኬል ይሰራሉ። ለመጥቀስ ያህል በሁለተኛው የዓለም ጦርነት ወቅት በየብስና በውሃ ወይንም በባህር በተካሄዱ በርካታ የጦርነት አውዶች ከኒኬል የተሰሩ በርካታ አጥቂ ብረት ለበስ ተሽከርካሪዎችና ታንኮች ተሳታፊ እንደነበሩ ታሪካዊ ሰነዶች አፍ አውጥተው ነግረውናል። የባህር ኃይል አባላት፣ ባህር ወለዶች፣ ባህር ጠላቂ ዋናተኞች፣ ማሪኖች፣ የመርከብ መሪዎች፣ የውሃ ውስጥ ባቡር ሹፌሮች ወይንም ኮንዳክተሮች፣ የውሃ ውስጥና ውሃ ላይ መኪና አሽከርካሪዎች፣ አሳ አስጋሪዎች፣ በውሃ ላይ የጀልባ ቀዘፋን ጨምሮ የተለያዩ ስፖርታዊ ውድድር ተሳታፊዎች፣ የውሃ ላይና የውሃ አካባቢ የቱሪስት መስህቦችን አስጎብኚዎች፣ ከባህር ሸለቆ እስከ ተለያዩ የውሃ አካላት ድረስ በውሃ ዙሪያ አተኩረው የሚያጠኑ ባለሙያዎች የኒኬል ጥራትን፣ ጥንካሬን፣ ተጣጣፊነትን፣ ሙቀት የመቋቋም አቅምንና ያለመዛግ ባህሪን ተጠቅመው ያውቃሉ። በዚህ አገልግሎቱ ምክንያት ማዕድኑ እጅግ ተፈላጊ እንዲሆን አድርጎታል። ኢትዮጵያ ሰላሟን መልሳ በማግኘት ተፈጥሮ ያደለቻትን ጸጋ አውጥታ ማደግና ደሃ ህዝቦቿን መመገብ መቻል ግድ ይላታል። ፈጣሪ ምግብ ያቀርባል እንጂ ፈትፍቶ አያጎርስም።
ሰላም ለሀገራችን ኢትዮጵያ ይሁን አበቃን።